የአማራ ክልል ስራና ስልጠና ቢሮ አሰራር የሚያዘምኑና የስራ ጥራትን የሚያመጡ የተለያዩ መተግበሪያዎችን በማበልጸግ ወደ ስራ አስገብቷል። የለሙ መተግበሪያዎች የመረጃ ቅብብሎችን ከማፋጠን ባለፈ ከዚህ በፊት ይስተዋሉ የነበሩ ብልሹ አሰራሮችን የሚያስቀሩ እንደሆኑም ምክትል ቢሮ ኃላፊው ተናግረዋል። ጻድቁ አላምራው ተጨማሪ ዘገባ አለው። የአማራ ክልል ስራና ስልጠና ቢሮ የተቋሙን የተለያዩ አሰራሮች የሚያዘምኑና ስራን የሚያቀላጥፉ የተለያዩ ሶፍትዌሮችን በማበልጸግ ወደ ስራ አስገብቷል። በሂደቱም የተቋሙ ባለሙያዎችና የዩኒቨርሲቲ መምህራን ተሳትፈውበታል። ያበለጸግናቸው ሲስተሞች ለቢሮው ለአራት ዳይሬክተሮች የሚውሉ በሁለት ስም የሚጠሩ ሲስተሞች ናቸው። አንደኛው ጆብ ክሬሽን ኢንፎርሜሽን ማኔጅመንት ሲስተም ይባላል። ከስራ እድል ፈጠራ ጋር ተያይዞ ያሉ ስራዎችን በሙሉ የምንሰራበት ነው። ሌላኛው ደግሞ ኢዱኬሽን አክሪዴሽን ኢንፎርሜሽን ማኔጅመንት ሲስተም የሚባል አለ። እሱ ደግሞ ከትምህርት እና ስልጠናና የተቋማት አግባብነት ጥራት ማረጋገጫ የሚባለው ዳይሬክተር ጋር ያሉ ስራዎችን የምንሰራበት ሲስተም ነው። የበለጸጉ ሶፍትዌሮች ከሚጠቀሙበት ቋንቋ ጀምሮም በቀላሉ ተጠቃሚዎች እንዲረዷቸው ተደርገው የለሙ እንደሆኑም የገለጹት የሶፍትዌሩ አልሚዎች ውጤታማነታቸው በሙከራ የተረጋገጡ እንደሆኑ ተናግረዋል። የስራ ቋንቋ ነው፣ የመስሪያ ቤቱን የስራ ቋንቋ ነው የሚጠቀመው። ስራ ፈላጊ ስራ ፈላጊ ብሎ ነው የሚነግረው። አንቀሳቃሽ አንቀሳቃሽ ነው። ስራ እድል ስራ እድል ነው። በቀላሉ መስሪያ ቤቱ የሚቀበላቸውን የሚጠቀምባቸውን የስራ ቋንቋ ነው ሲስተሙ ላይ አፕላይ ተደረገ። ምክንያቱም ፍሮም ስክራች ሲሰራ ያንን ነገ ይሄ ነገር ጠፍቶናል፣ ይሄ ነገር አንደርስታንድ ለማድረግ ከባድ ነው በማይባል መልኩ እንዲሰራ ተደርጎ ስለተሰራ ማለት ነው። ሶፍትዌሮቹ በቀጣይ ወረዳ ድረስ ተዘርግተው ወደ ተግባር እንዲገቡ የአማራ ክልል ስራና ስልጠና ቢሮ በየደረጃው ላሉ ባለሙያዎች ስልጠና በመስጠት ላይ ነው። የስልጠናው ተሳታፊዎች አሰራሮች ዲጂታል መደረጋቸው ከዚህ በፊት ይስተዋሉ የነበሩም የአሰራር ግድፈቶችን ለመቅረፍ ያግዛሉ ነው ያሉት። ፈርጣና ደብረ ታቦር ሙከራ ተደርጎ በስድስቱ ማዕከሎች የስራ ፈላጊ ድግሞሽን አስቀርቷል። ሌላኛው ደግሞ ራሱ የስራ ፈላጊዎችን የመተዳደሪያ ደንቡን የመመስረሻ ጽሁፉን ሪፖርቱንም ራሱ ነው ጄኔሬት የሚያደርገው። በቀላሉ የሚገባ ነው። የስራ ፈላጊን በአደረጃጀት ወቅትም በቅደም ተከተል የሚነውን ዘልሌ ባለሙያውም ሆነ ማንኛውም ሰው ማጭበርበር አይችልም። ሲስተሙ ነው ራሱ 10 ሰው ፈልጋለሁ ካልከው 10ሩን ራሱ ሰሌክት አድርጎ ያመጣል። መረጃዎችንም ሆነ የምንሰራውን ሪፖርት በቀላሉ ተናባቢና ምንም የውሸት ነገር የማይደባለቅበትና ከተለያዩ ነገሮች ችግሩ ተጋላጭ የማይሆንበት ሁኔታ ስለሚኖር በጣም ጠቃሚ ነው ብዬ አስባለሁ። የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማር አለሙ ቢሮው ያበለጸጋቸው ሶፍትዌሮች የመረጃ ቅብብሎችን የሚያቀላጥፉ፣ ጥራትን የሚጨምሩና ብልሹ አሰራሮችን የሚያስቀሩ ናቸው ብለዋል። ወደ ተግባር እንዲቀየሩ በሚደረገው ሂደትም ሁሉም በቁርጠኝነት ሊሰራ ይገባል ሲሉ አሳስበዋል። ወጪ ቆጣቢ ይሆናሉ ብለን ነው የምንገምተው። ሁለተኛ የስራ ጥራትን ያረጋግጣሉ ነው። ሶስተኛው በአጠቃላይ ጉድ ገቨርናንስ ችግር የመልካም አስተዳደር ችግሮችን በመፍታት ቀልጣፋ ቅልጣፊ ያለው ጥራት ያለውና ተደራሽ የሆነ ስራ ለመስራት የሚያስችል ሶፍትዌሮችን ለአንድ አመት ሙሉ አልምተን ለነዚህ የሚያስፈልጋቸውን አጠቃላይ ከሰራር ጀምሮ የሚያስፈልጋቸውን ዳታቤዝ ሲስተማቸውን ጭምር እና ሌሎች ኢንፍራስትራክቸርን በማሟላት ሰዎችን አሰልጥነን ወደ ስራ ለማስገባት እየሰራ ያለ ስራ ነው። የለሙ ቴክኖሎጂዎችን ወደ መሬት ለማስነካት የሚያስችለው ሶስት ነገሮች ሲተገበሩ ነው። አንደኛው ለዚያ የሚያስፈልገው መሰረተ ልማት ሲሞላ ነው። ሁለተኛ ሰው ማሰልጠን ማነሳሳት ነው። ሶስተኛው ደግሞ አጠቃላይ ሪሶርስ ነው፣ በጀት ነው። ይሄ ነገር ታች ድረስ ለማውረድ በጀት ስለሚጠይቅ በየደረጃ ያለ አመራር ይህን ተግባር ወስዶ ተግባራዊ ማድረግ ከተቻለ በእርግጠኝነት እኛ ቴክኒክና ሙያ ኮሌጅን እንደምንመራ ተቋም የቴክኖሎጂ ባንክ ነው መሆን ያለብን ብዬ ነው የማስበው።